ሰላም ጤና ይስጥልን ክብራትና ክብራን ተመልካቾቻችን ይህ ዘወትር በሰዓት በቀጥታ ወደ እናንተ የሚቀርበው ኢሳት ዕለታዊ ፕሮግራም እነሆ ጀምሯል ከስቱዲዮ ባለሙያዎችና ቴክኒሽያኖች ጋር በመሆን ፕሮግራሙን እየመራ እኔ ፈንታው ይፈንታው ከእናንተ ጋር ቆይታ አደርጋለሁ ኢትዮጵያ ለብዙ ዘመናት በባለቤትነት ይዛው የኖረችውን የባህር በሯን ለማጣት የተገደደችው በተለያዩ ወቅቶች የተለያዩ መሪዎቿ በሰሯቸው ስህተቶች እንደሆነ በተደጋጋሚ ይነገራል በቅድሚያ ዳግማዊ አጼ ሚኒሊክ በአቅም ማነስ ምክንያት የአገሪቱን የባህር በር ለውጭ ወራሪ ኃይል አሳልፈው በመስጠታቸው ከዚያም አጼ ኃይለ ስላሴና ኮሎኔል መንግስቱ ኃይለ አርቆ አሳቢ መሆን በአለመቻላቸውና በጥንቃቄ ጉድለት ምክንያት አገሪቱን በሂደት የባህር በር የሚያሳ ጣ ስህተት በየዘመናቸው በመፈጸማቸው በመጨረሻም ኢህአዲግ ለሀገሪቱ ብሔራዊ ጥቅም መከበር ደንታቢስ በመሆኑ በ983 ዓ ም ላይ ያለምንም ቅድመ ሁኔታና ድርድር ለኤርትራ ነፃ አገርነት እውቅና በመስጠትና ኋላም ላይ በጦርነት የተሻሩ የቅኝ ግዛት ውሎችን መሰረት ያደረገውን የአልጀርስን ስምምነት በመፈረም ኢትዮጵያን የባህር በር በማሳጣት ረገድ ታሪክ ይቅር የማይለው ተደጋጋሚ ስህተት ተፈጽሟል በነዚህ ተደጋጋሚ የመሪዎች ስህተትና ጥፋት ምክንያት ኢትዮጵያ ዛሬ ላይ የባህር በር የማግኘት እድሏ የበለጠ አስቸጋሪና ውስብስብ እየሆነ መምጣቱን መካድ አይቻልም ዛሬ ቆይታ የምናደርገው በዚህ ጉዳይ ላይ ነው የዛሬ እንግዳዬ ረዳት ፕሮፌሰር አበባ አያሌው ይባላሉ የኢትዮጵያ ቅርስ ባለስልጣን ዋና ዳይሬክተር በመሆን በአሁኑ ወቅት እያገለገሉ ይገኛሉ ከዛ በፊት ደግሞ በአዲስ አበባ ዩኒቨርሲቲ የታሪክ መምህር ተመራማሪ በመሆን ለረጅም አመታት ያገለገሉ ሰው ናቸው ከሳቸው ጋር በስፋት ቆይታ እናደርጋለን ማለት ነው እንግዳዬ ጥሬን አክብረው እዚህ እሳት ስቱዲዮ ስለተገኙ እጅግ አድርጌ አመሰግናለሁ ስለጋበዛችሁኝ አመሰግናለሁ መልካም እንግዲህ ሰሞኑን በስፋት በመላው ሀገራችን በተለያዩ ቦታዎች በተለያየ ሁነት ስለ ኢትዮጵያ የባህር በር ጉዳይ በስፋት እየተነሳ እየሰማን ነው ያለው እንደው ለመነሻ ያክል እርስ ይህንን ሀሳብ በመንግስት በኩል ያው ለውይይት ክፍት ይሁን ተብሎ ነው የተነሳው እና ለመጀመሪያ ጊዜ ሲሰሙ ምን ተሰማወት እንደ ኢትዮጵያዊ ዜጋ እንግዲህ በህይወት ዘመናችንም የሚያየ ነው ትልቁ የኢትዮጵያ በልማቷ በኢኮኖሚዋ ላይ የነበረው ትልቅ ጫና የባህር በር በቀጥታ ለማግኘት እና በኪራይ ወደብ የመጠቀሙ ጉዳይ ነው ይሄ በቀላል የሚታይ ሳይሆን ብዙ ሰውም ሲጠይቀ የነበረ ብዙ የፖለቲካ ፓርቲዎች የጠይቁት ነበረ ያለ ወደብና ያለ ባህር በር ልማት ብዙ ይፈትናል ሊባል የነበረ ስለነበረ መንግስት ሲያነሳው እንደ አንድ ኢትዮጵያዊ ዜጋ አይ ይሄ በእጅ አድርግ የሚያሰኝ ነው ከዛም አልፎ ደግሞ በሚቻለው ሁሉ እንደ ታሪክ ምሁር ደግሞ አስተዋጽኦ ማድረግ አለብኝ ብዬ ያመንኩበት ነው ይሄን የተሰማኝ ለረጅም አመታት የታሪክ ተመራማሪ ምሁር ስለነበሩ በዛ ጉዳይ ላይ ብዙ ጽሁፎችንም ጽፈዋል ብዬ አስባለሁ አውርተዋልም የተለያዩ ዲስክሮችንም ተማሪዎች ጋም ቆይታ አድርገዋል ብዬ አስባለሁ ቁጭትም ስላለ እና ይሄ ቁጭት የእርስ ቁጭት እንዴት ይታይ ነበር እንደው ይህን ነገር በተለያየ ምክንያት በማወቅም ባለማወቅም ከእጃችን ስለወጣም ጽሁፍ እንኳ አልጻፍኩም ግን እንዳንድ የታሪክ መምህር እና ታሪክ ላይ ያው ሁሌ መምህር ነኝ እንደ ታሪክ ተማሪ ነው ምትነው ሁሌ ስትማር ነው የምትኖረው እና በጣም በኢትዮጵያ ታሪክ በረጅሙ ታሪክ ላይ ትልቅ እንቆቅልሽ የሚሆን ጊዜ አለ ያን ጊዜ ሳስተምርም መልስ ማላገኝለትና እንዴት ይሄ ሊሆን ቻለ ምለው አንድ ዘመን አለ ያም ዘመን ማን ልክ ኢትዮጵያ አድዋ ላይ የኢጣሊያን የቅኝ ገዢ ሀይል ድል ከመታች በኋላ ተከትሎ የመጣው እንግዲህ ነፃነቷ ነው ነፃ ከሆነች በኋላ እንዴት ወደ ባልባ ልትሆንቻለች ነው ምክንያቱም ከአድዋን ተከትሎ ነው የኢትዮጵያ ነፃነት ከተረጋገጠ በኋላ በአቅራቢያችን አጎራባች ያሉት የቅኝ ገዢ ሀይሎች እየተስፋፉ ወደ ባልባ ያደረጉ እና ለበርካታ ዘመናት ወሰናችን ባህሩ ነው ቀይ ባህርን ማለት ነው እንደገና ደግሞ ከቀይ ባህር በተጨማሪ የኤደን ባህረ ሰላጤንም ይጨምራል ማለት ነው በዚህ አጋጣሚ ብዙ ጥያቄዎችን የሚያነሱ መሪዎች ነበሩ አጼ ምንሊክን ብንወስድ ዳግማዊ ምንሊክ ተብለው ንጉሰ ነገስት ከመሆናቸው በፊት የሸዋ ንጉስ ነው የጻፏቸው ደብዳቤዎች አሉ ለንግስት ቪክቶሪያ ለሌሎችም ማለት ነው እና እዛ ላይ ምንድን ነው የሚሉት እስከ ስዋኪን እስከ ቶካር ድረስ የኛ የቅድማ ያቶቻችን የገዙት የነበረ የኢትዮጵያ ግዛት ነው ይላሉ ለምሳሌ በጅቡቲ በኩል ደግሞ ብትወስድ ታጁራ አለች እኔ ተጎሬ ነው የሚሏት። እስከ ተጎሬ ድረስ ያም የኛ ግዛት ነው እያሉ ይጻጻፉ ነበረ በኋላ ግን እንቆቅልሽ የሚሆነው የድንበር ውሎችና ስምምነቶች ሲመጡ ያን ያክል አምቢሽስ ሆነው ሲጠይቁ የነበሩት ምን ነው እዛ ላይ አንድ የባህር በር እንኳ ለማግኘት የዲፕሎማሲ ጥረቱንም የፖለቲካ ጥረቱንም ከዛም አልፎ ደግሞ ሀይልንም እስከመጠቀም ድረስ እንዴት አልሄዱም የሚለው እንቆቅልሽ ነበረ ና በአብዛኛው እኔ በማስተምርበት ጊዜም ሌላ እንደዚህ ወዳጆች እና ጋር ዲስኮርስ በምናደርግበት ጊዜ ብዙ ይሄ የባህር በር ጥያቄ ብናነሳው ነው ታሪክ ላይም አንድ በዘመናዊት ኢትዮጵያ በተለይ በሀያኛው ክፍለ ዘመን ላይ እንደ ትልቅ አንጓ ሆኖ የሚነሳው ይሄ አክሰስ ቱ ዘሲ የባህር በር መኖር አለመኖር ጉዳይ ነው ነው እንዳልከው በተለይ ዳግማዊ አጼ ሚኒሊክ ከአድዋ ድል ማግስት የተለያዩ ድርሳናት ስናገላብጥ ከአቅም ጋር በተያያዘ በሰሩት ስህተቶች ከእጃችን እንዳመለጠ ብዙ ድርሳናት ጽፈው እናያለን ግን ከዛ በፊት የነበረው ቀይ ባህርና ኢትዮጵያ ምን ናቸው ሀያል የነበረች ሀገር ስመ ገናና የነበረች ሀገር በርካታ መርከቦች የነበሯት በርካታ ከሁለት ከ ሺህ በላይ ሰራዊት ሁሉ በዛ አካባቢ እንደነበራት ታሪክ ከፍ አድርጎ ስሟን ያነሳ ነበር ቀይ ባህር ጋር በተያያዘ ቀይ ባህርና ኢትዮጵያ ምናምን ምን ነበሩ ወደኋላ መለስ ስንል እንግዲህ ከጥንት ጀምሮ ስንመለከት የኢትዮጵያ ታላቅነትና ገናናነት ከቀይ ባህር ጋር የተያያዘ ነው የኢትዮጵያን ታሪክ በአንድ በኩል ከመንግስት ጋር አድርገን ብናየው ማለት ነው የኢትዮጵያ የመንግስት ታሪክ እንግዲህ የሚጀምረው ከ1468 አካባቢ ከክርስቶስ ልደት በፊት ነው ይሄ መረጃዎች በሚያሳዩን ማለት ነው ያኔ ሰሜን ኢትዮጵያ ላይ የቀይ ባህር ዳርቻ ይዞ መንግስት ነበረ ለማለት ከግብፆችም ከሌሎች ምንጮች አሉ እና ግብጾች ወደ ኢትዮጵያ መርከቦቻቸውን ይልኩ ነበረ ፑንት ነው የሚሉት ያኔ የኢትዮጵያን አካባቢ ሰሜን ኢትዮጵያ ሁን ኤርትራን ማለት ነው እና እዛ ላይ መንግስት አለ እና የንጉሱ ስም ደግሞ ፔረሁ ይባላል ከሱ ጋር ግብይት አድርገናል ብሎ በሄሮግሎፊክ ጽፈዋል ከዚያን ጊዜ ጀምሮ ኋላ ወደ አሁኑ ዘመን ስንመጣ ማለት ነው በተለይ ስልሳ አመተ ምረት ላይ ከክርስቶስ ልደት በኋላ ደግሞ ግሪክ ተጓዦች እናዱሊስን ሌሎችንም በርበራን ጨምሮ ዘይላን ጨምሮ ይጠቅሷቸዋል እነዚህ ሁሉ የሚተዳደሩት በኢትዮጵያ በአክሱሙ ንጉስ ነው ይላሉ እንግዲህ እስከ መቶ ከክርስቶስ ልደት በኋላ ማለት ነው የዚህን የአፍሪካውን ክፍል የቀይ ባህር ጠረፍ ነው ስንቆጣጠረው የነበር ከ200 ዓመተ ከክርስቶስ ልደት በኋላ ግን ኢትዮጵያ እንደውም ተሻግራ ደቡብ አረቢያ ላይ አያሁኑን የመን ማለት ነው እና ሌሎችን አካባቢዎች ስለያዘች ቀይ ባህርን ልክ በራሷ ቁጥጥር ስር ያለ ትልቅ ባህር ሳይሆን እንደ ሀይቅ ነው ያደረገችው ማለት ነው በሁለቱም በኩል መቆጣጠር ጀመረች ያ ማለት ንግዱን ተቆጣጠሩ ነው ከመምስራቅ ሜዲትራኒያን ወደ ህንድ ውቅያኖስ ወደ ሩቅ ምስራቅ የሚሄደውን ንግድ ሁሉ ሲቆጣጠሩ ትልቅ የኢኮኖሚ አቅም ፈጠረላቸው የአክሱም ገናናነት አንደኛው ሚስጥሩ ይሄ ነው ማለት ነው በኋላ ግን ተቀናቃኝ መነሳት ጀመረ አንደኛ ደቡብ አረቢያ ላይ ያሉ እንትኖች በፐርዣያኖች አማካኝነት ምን ማድረግ ጀመሩ አመፃ ስነሱ ካሌብ ሂዶ ያንን አመፅ አበረደ ድል በመምታት ግን ብዙም ሳይቆይ የደቡብ አረቢያ ያላት የአክሱም ግዛት ራሱን ችሎ ነጻ ወጣና በዚህ በእኛ በኩል ያለውን ብቻ መቆጣጠር ጀመረች ማለት ነው ያኔ ንግዱ መዳክም ጀመረ ከንግድ የሚገኘውም አቅም ማነው የኢኮኖሚ ጥቅም መቀነስ ጀመረ እና ያኔ በአክሱም ዘመን እንግዲህ ቢያንስ ከ መቶ ዓ ም እስከ 660 አመተ ምረት ድረስ ማነው 560 አመተ ምረት ድረስ አክሱም ባህር ኃይልም ነበራት ያ ባህር ኃይል አንደኛ አካባቢው ላይ ገናናነቷን ነፃነቷን የምታስጠብቅበትም ነው ግን በአብዛኛው ደግሞ ለንግድ የሚጠቀሙባቸው መርከቦች ነበሯቸው ወደ ግብጽም ይልኳቸዋል ወደ ህንድም እንደገና ደግሞ ወደ ፋርስ ባህል ለሰላጤ ወደዛ ብየላኩ ይጠቀሙባቸው የነበረ ነው እንግዲህ ከዛ በኋላ ግን ቀይ ባህር ምን ሆነ የተለያዩ ሀይሎች የሽኩቻ ዋና መካከል ሆነ እስልምና ተነሳ በስድስተኛው መቶ ክፍለ ዘመን ማለት ነው እስልምና ሲነሳ እና የእስልምና መስፋፋት ጋር እና ሳውዲ ላይ የካሊፌቶች መንግስታት መቋቋባቸው ቀይ ባህርን እንዳንድ የኢኮኖሚ ጥቅም የመያዝ ነገር ተነሳ እና ትንሽ በካሊፌቶችእና እና በኢትዮጵያ በአክሱም ነገስታት መካከልም ጸብ ነበር ወደ በኋላ 72 አካባቢ ላይ ለምሳሌ አዱሊስም ተቃጥላ ወደቡም ትንሽ አስፈላጊነቱ እየቀነሰ የመጣ ነው እንደዛም ሆኖ ግን እስከ 19ኛው ክፍለ ዘመን ሁለተኛ አጋማሽ መጨረሻ ድረስ ኢትዮጵያ የምታስተዳድራቸው ወደቦች የነበሩ አንደኛው አዱሊስ ናት በኋላ አዱሊስን ተክታ መጽዋ እንደ አዲስ ተነሳች ማለት ነው ከዚያ አልፎ ታጁራን ይዛሉ ጅቡቲ የሚባል ወደብ አልነበረም ያኔ በኋላ በቀኝ ግዛት የተቋቋመ ነው ዘይላ ላይም እንደዚሁ ከመካከለኛው ክፍለ ዘመንም በአስረኛው ክፍለ ዘመን አረብ ጸሀፍት የጻፉታለን አልማክሪዝ የሚባሉ ማለት ነው እነዚህ እነዚህ ወደቦች አበሻው ንጉስ የሚተዳደሩ ግብርም ለሀበሻው ንጉስ የሚገብሩ ናቸው ብሎ በብዛት አትተዋል እና ለባህር ያለውን ደግሞ ትልቅ የኢትዮጵያ ነገስታት እና የተለያዩትም መንግስታት በየጊዜው የተነሱት ትኩረት የሰጡት መሆኑን የሚያሳይ ምንድን ነው በተለይ የአሁኑ ኤርትራ አላደለም ሀማሴን ሀማሴንን ይዞ ከፊል ሰራዬን እና እስከ ያለውን ባህር ምድር ተብሎ ባህረ ነጋሽ ነው የሚሰየምበት የባህረ ነጋሹ ትልቅ ስራ ምንድን ነው ይሄንን የባህር ጠረፉን ጸጥታ ማስጠበቅ በኢትዮጵያ ስር መሆኑንም ማረጋገጥ ነው አልፎ አልፎ ግን ምን ይመጣል በተለይ ከ 16 ክፍለ ጀምሮ የዓለም አቀፍ የኃይል ሚዛንን ሳበሱ አካባቢ የቱርክ መንግስት ያኔ ገናና ነበረ በአውሮፓ ደግሞ የፖርቹጋል መንግስት ትልቅ ገናና ነበረ እነዚህ ቀይ ባህርን ለመያዝ ሽኩቻ ሲያደርጉ በኢትዮጵያ ላይ የተለያየ ተጽዕኖ አድርገዋል ቱርኮችም ምጽዋን ከያዙ በኋላ ለተወሰነ ጊዜ ያው በቋሚ መያዝ አልቻሉ ግን ምንድነው የሆነው እዛ ላይ ናይቭ የሚባሉትን ገዢ ቤተሰቦች እነሱን እንደነሱ ሳተላይት አድርገው እንደነሱ ገባሪ አድርገው አልፎ አልፎ ይጠቀሙ ነበር ግን ዞሮ ዞሮ እስከ አጼ ዮሐንስ ዘመነ መንግስት ድረስ ትልቅ ፈተና አልነበረም የባህሩ ጉዳይ ማለት ነው የባህር በር እና እነዚን ጠረፍ ቦታዎች የመግዛቱ ጉዳይ ከዛ በፊት እርስም እንዳሉት በተለይ ከአጼ ሚኒሊክ በፊት በዋናነት በዛ አካባቢ ትልቅ ሀይል የነበራት ኢትዮጵያ ነበረች ስመገዳናም ነበረች ከዛ በኋላ አሁን ላለችበት የኢትዮጵያ መዳከም አሁን ላለችበት ያው ኢትዮጵያ ያለችበት ሁኔታ እናቀዋለን በፊት የነበረችውንም ያው እናቀዋለን በተለይ ከቀይ ባህር ጋር በተያያዘ አንደኛው ትልቁ ጉዳይ ያ ነገር ከእጇ ማምለጣ ነው ብለን ማስቀመጥ እንችላለን በትክክል በእርግጥ ገናና ሲባል በምንድን ነው ልንለን እንችላለን ያን ያክል የኢኮኖሚ ገናናነት አልነበራትም ከአክሱም ዘመነ መንግስት እስከ ስድስተኛው ሰባተኛው መቶ ክፍለ ዘመን ጀምሮ ማለት ነው በኋላ ግን ይሄ የባህር በሩን የመቀናቀን ጉዳይ በጣም አይኑን አፍጦ ሲመጣ እና ውዝግብ ተፈጥሮ መጨረሻ ላይ እንግዲህ 1900 ከመሆኑ በፊት በተለይ በ 1990 እና 8 ከጣሊያንም ከእንግሊዝም ከፈረንሳይም ጋር ውልተዋውለን የለ ድንበራችሁ ይሄ ነው ይሄ እኛ ነው ነው የሚል ነገር ሲመጣ ምንድነው በተዘዋዋሪ በእነሱ የፖለቲካና የኢኮኖሚ ተጽዕኖ ውስጥ ነው የገባ ነው እና ህልውና ላይ ማደግ አለው ሁለት ሶስት ጊዜ የታየ ጉዳይ እኮ ነው ምክንያቱም ባህር በር የለህም ማለት በኢኮኖሚ ብቻ ሳይሆን ራስህን ለመከላከል እንኳ የጦር መሳሪያ ለማስገባት የተቸገገድንበት ጊዜ ነው እና ተጽዕኖ አሳደረ በኢትዮጵያ ላይ የምንለው ለምሳሌ ግብጾች መጡ ግብፅ እንግዲህ ከ1803 ጀምሮ አዲስ መንግስት ተቋቋመና ምንድነኝ ነው ያለው ቱርክ ከዚህ በፊት ስትገዛቸው የነበሩ ቦታዎችን ሁሉ የዛ ወራሽ ነኝ ብሎ መንቀሳቀስ ጀመረ ከዛ በከዲብ እስማኤል ጊዜ ያው በእኛ ባጽ ዮሐንስ ደግሞ ማለት ነው ኢትዮጵያን ጭራሹን ቅኝ ግዛት አድርጋለሁ ብሎ መጥቶ ድባቅ ተመታ ከተመታ በኋላ እንግሊዞች በግብጾች ፈንታ ገብተው የሄዊት ወይም የአድዋውን ውል ተዋውለናል ስንዋዋ ለአንደኛው ነገር ያደረጉት የምጽዋ ጉዳይ ነበረ ትልቁ ያው ወደብ ነው የባህር በር ነው የንግድ ዕቃ ማስገባት ይቻላል ግን የጦር መሳሪያ ማስገባት አይቻልም የሚል አንቀጽ ሰነቀሩ እዛ ላይ ይሄ እንግዲህ እያዳክመህ ነው በቀጥታም ሆነ በተዘዋዋሪ ማለት ነው ከዛ በኋላ ደግሞ እነሱን ተከትለው ጣሊያኖች መጡ ጣሊያኖች ከመጡ በኋላ ደግሞ ምጽዋን ይዘው እንደማይቆዩ ያውቁታል ደጋማውን ክፍል መያዝ አለባቸው እንደዛ ብለው ሲመጡ አይ የለም የውጫ ውልም በኋላ ላይ ተዋዋሉ የውጫሌውል ሲዋዋል ሙሉውን ባህር ብር አልሰጣቸው ራፋሊ የምትባል ቦታ አለች አሁን ከምጽዋ ወደታች ማለት ነው ከራፋሊ ጀምሮ ወደ አስመራ የሚሄድ በሰገነይት ያድርጎ በአስመራ አስመራን ይዞ ደግሞ አዲ ነፋስ አዲ ዮሐንስ የሚባሉ መንደሮችን አቋርጦ ወደዛ ይሄዳል እንግዲህ ይህንን በውጫሌውል ያንን ወሰዱ ማለት ተጽዕኖ እኛ ጋር መጣ ማለት ነው ምጽዋ ዋና መግቢያ ና ነው ያኔ እንግዲህ ምናልባት ተጎሬ ስላለች እነዚ ላይ ላይም የተለያየ የእንግሊዞች እንቅስቃሴ ቢኖርም እነዚን የማየት ነበረ ምናልባትም ዳግማ ያጼ ጣሊያን ይሄን ከያዘ ይቆማል እና በዚያው እዚህ ደግሞ ሀይልን የማደራጀት ጉዳይ አለ አደለም ስልጣንን በድንባ አርጎ የማሸራሸት ያ ስለሚሆን ያም ራሱ ተጽዕኖ አመጣ ከዛ በኋላ ግን እንግዲህ አድዋ ድረስ ተመጣ አድዋ ድል ከተደረገ በኋላ ቅድም እንዳልኩ ተከትሎ የመጣው የወሰን ስምምነት ነው ከጣሊያን ጋር ከእንግሊዝ ጋርም ከፈረንሳይም ጋር ማለት ነው ይሄ ሲሆን የወደብና የባህር በር ጉዳይ ትልቅ ነገር መሆን ነበረበት ከመሬት ይልቅ ማለት ነው በአብዛኛው በየብስ ወደ ውስጥ ወዳለው አሁን ጋምቤላ አላደለም ከፋ አካባቢ ደቡ ምዕራብ ኢትዮጵያ ወደዛ ሰራዊት ልኮ እነዛን ቦታዎች የኢትዮጵያ ይዞታነታቸውን የማስጠበቅ ሁኔታ አለ በዚህ በኩል ደግሞ የመልቀቁ ነገር አለ እና ያ እንቆቅልሽ ነው በታሪክም በኩል እንደ ምንድን ነው ለዚህ የሆነው ብንል ቅኝ ገዥዎቹ የግድ ኢትዮጵያ ደካማ ኢትዮጵያ ነው የሚፈልጉት ነፃ ከሆነች ለሌላው አፍሪካ ሀገር ምሳሌ መሆንም የለባትም ስለዚህ የተዳከመች ኢትዮጵያን ደግሞ እንዴት ነው መፍጠር የሚቻል ቢለው አይ በጦር ኃይል ሂደን ባንይዛት እንኳ በአካባቢው ያለውን የባህር በር ከዘጋንባት ወደደችም ጠላችም በማን ተጽዕኖ ነው ምትሆነው በቅኝ ገዢዎች ተጽዕኖ ነው የምትሆነው ማለት ነው እሶ ይሄ ሲሆን አስቀድሞ ብዙ ቦታዎችን የባህር በርን ትግል እንዳላደረጉ ሁሉ በዲፕሎማሲ እዛ ላይ ሲደርስ ነገሮች ሁሉ ተቀያይረው ኢትዮጵያ አንዲት እንኳ ቅንቼ ባህር በር አታገኝ የምትቀርበት እንዳልኩ ህንቆክልሽ ነው አጼ ሚኒሊክ ብቻ ሳይሆን አንድ ነገር ላይ በስፋት ታቋዋለ ብዬ አስባለሁ አጼ ራሱ በነበራቸው የግዛት ጊዜ አገዛዘመን ጊዜ የባህር በር ጉዳይ ዋና የውጭ ጉዳይ ፖሊሲያቸው አድርገው ሁሉ እንዳስቀመጡት አንብቤ ያለው ጥረት ሁሉ ነበረ እሳቸው በዚህ መልኩና ግን እሳቸውን ሁሉንም በዛ ዘመን የነበሩት መሪዎች ሴራ ነው ወይስ የብልህነት ችግር ነው ወይስ የውጭ ገዢዎች እነዚህ አሁን ቅድም ስትላቸው የቅኝ ጊዜዎች ችግር ነው ወይስ የሀገር ውስጥ የእርስ በርስ ችግር ነው እንዲህ ሳናስበው ከእጃችን ያመለጠው እንደ ምክንያት እንደው ማስቀመጥ ብዙ ነገሮች ይመጣሉ እዚህ ላይ አንድ ነገርን ብቻ የለም ቅኝ ገዜዎች እንደዚህ ስላሰቡ ነው አንችልም አንደኛ የባህር በረሮቻችን በተለይ ለንግድም ለሌላ የምንጠቀምባቸው ወደቦቻችንን በምን ሁኔታ ነበረ የራሳችን አካል መሆናቸውን የምናረጋግጥበት የነበረ ፕሬዘንስ ማለት ነው ምጽዋ ላይ የነበረን ፕሬዘንስ ምንድን ነው ብንል ቀጥታ የሆነ እና ሁሉንም ነገር የመቆጣጠር አይደለም እነዚህ ቦታዎች ያሉት በተለይ አሁን ታጁራንም መውሰድ ይቻላል ዘይላን መውሰድ ይቻላል አሰብ እንኳ በኋላ ስለመጣ ነው ምጽዋን መውሰድ ይቻላል ከመሀል ሀገር ሁነው ተሿሚ አለ ያ አልፎ አልፎ ሄዶ አስገብሮ ይመጣል እና ደግሞ አለን የማለት ነገር እንትን ይላል እንጂ እዛው ላይ ኢትዮጵያዊ ሹመው ከመሀል ሀገር ሰው ልከው አያስተዳድሯቸው አሁን ለምሳሌ የምጽዋን ብንወስድ ባህረ ነጋሹ ለረጅም ጊዜ እስከ አጼ ዮሐንስ ድረስ የሚቀመጠው ደባሩዋ ምትባል ከተማለች አሁን ጠፍታለች አስመራ አስመራ አጠገብ ነው እንግዲህ ሃማሴ ላይ ማለት ነው እዛ ሁኖ ነገሮችን ይቆጣጠራል ቀጥታ ሂዶ አልፎ አልፎ ነው ለምንድን ስንል አንደኛ ለመኖርም እቹ አይደለም ሁለተኛ ይሄ ንዳድ ወባ በብዛት አለ ደጋማው ክፍል ላይ ሆኖ እንትን ማለት ነው ዘይላንም እንደዚው ከሀረር እና ከሌላው አካባቢ ሆኖ ነው የአዳር መንግስትም ሆነ ያዳር መንግስት ለኢትዮጵያ እየገበረ ኢትዮጵያውያን ምንት ሲሉ የሚያስተዳድሩ የነበረ እና ትንሽ አስተዳደሩ ይላላ እና ፖለቲካል ፕረዘንሱ ትንሽ ያ ያክል ጠንካራ ያልሆነንበት ነገር አለ ሁለተኛ ትልቁን ነገር ትተን ያኔ የባህርን በር የሚወስድ ወራሪ አፍንጫላ ድረስ መጦና እየተገዳደረ ባለበት ሁኔታ የውስጥ ሽኩቻ ላይም ብዙ ትኩረት ተደርጓል ለምሳሌ በአፄ ዮሐንስ ጊዜ ጣሊያኖቹ መጡ ምጽዋን የያዙ ጣሊያኖቹን ሆ ብሎ አንድ ላይ ሄዶ በማባረር ፈንታ ምንድን ነው ዮሐንስ ሄደው ጣሊያንን እየተዋጉ እዚህ መሀል ሀገር ደግሞ ንጉስ ጠቅላይ ሃይማኖትና ንጉስ ሚኒሊክ የራሳቸውን የስልጣን ሁኔታ ለማመቻቸት በንጉሱ ላይ እንደገና ሌላ ሴራ ያደርጉ ነበር እነዚህ እነዚህ ነገሮችም እጩ ሁኖ ሁኔታ ፈጥረዋል የሚናቅ አስተዋጽኦ አይደለም ያላቸው ከዛ ውጭ በእነዚህ በጠረፎቹ ላይ ያሉት የባህር በር አካባቢ ላይ በባህሩ ዳርቻ ያሉት ወደቦች ላይ አካባቢ ያሉትን ወደ መሀል በጣም አጥብቆ ካለመያዝ የተነሳ ማለት ነው በቅኝ ገዢዎቹ ሀሳብ ተማለው እንዲሄዱ ምቹ ሁኔታም ፈጥሯል ለምሳሌ አውሳን የኢትዮጵያ ግዛት የነበረ ነው አሁን አብዛኛውን ጅቡቲ አፋርን ይዞ ማለት ነው ምን ያክል ነበረው ወደ መሀል ያስጠጋ ናቸው ከአውሳ በንግዱም በምኑም የሚጠቀሙት ፈረንሳዮቹ ሲመጡና እኛ የእናንተ የበላይ ጠባቂ እንሁን ሲል በቀላሉ ፕሮቴክተረት ውስጥ የማስገባት ስራዎች ነበሩ እንደዚህ አይነት ጠንከር ብለው በፖለቲካ ዘርፍ ብሉዋል ተሰራ እነዚህ እነዚህም የራሳቸውን አስተዋጽኦ አድርገዋል ማለት ነው እንግዲህ ኢትዮጵያ ባለፉት ዘመናት ይመሯት የነበሩ መሪዎች የራሳቸውን አዎንታዊ ድርሻ እንዳበረከቱ ሁሉ በማወቅም ባለማወቅም የሰሯቸው ስተቶች እንዳሉ ይታወቃል መልካም ጎን እንዳለ ሁሉ ሁሉም መችም የተሟላ ነገር ላይ ያደርግ ይችላል ወደ አሁን እንምጣ ያ ሁሉ ጊዜ አለፈ ያ ፋይል ተዘግቶ ነበር ያንጋጠጠች ኢትዮጵያ ትመለከት ነበር ቁጭት ነበር ለረጅም ጊዜ አሁን ሀሳቡ ተነስተዋል ለውይይት ክፍት ሆኗል። ይህንን ነገር ለረጅም ዘመናት ኢትዮጵያና ቀይ ባህር የአንድ ሳንቲም ሁለት ገጽታዎች እየነበረ ኢትዮጵያ ስትነሳ ቀይ ባህር ይነሳ የነበረው ፋይል አሁን ተከፍቷል ይህንን ፋይል የተከፈተ ፋይል የባህር በር ወይንም የወደብ ባለቤትነቷን ለማረጋገጥ ምን አይነት መንገዶችን ነው መጠቀም ያለብን እንግዲህ አጣን ብለን ብቻ መነሳት የለብን መንደርደሪያችን ምን መሆን ያለበት ነው በምን ሁኔታ አጣን የቅኝ ሌላ ጉዳይ ነው ማለት ነው ከዛ በኋላ ደግሞ እንግዲህ ኤርትራም የኢትዮጵያ አካል ሆነች ተመልሳ ማለት ነው እግዲህ አክሊሉ ሀብት ወልድ ይከራከሩበት የነበረ አደለም ኤርትራ ቢቻል የሶማሊያ የጣሊያ ሶማሊላንድ ደቡብ ሶማሊያ ማለት ነው እነሱም ወደኛ ቢመጡ ፈረንሳይም እንደዚኸው ጅቡቲን ይሄ ሀገር ራሱን የቻለ ሀገር ይሆናሉ ከቅኝ ግዛት በለቀው የሚልና ለኢትዮጵያ የመስጠትና የተወሰነውን ደግሞ ለሶማሊያ የመስጠት ምንትን ነበር እነዛ ሁሉ አልፈዋል እነዛ ሁሉ አልፈው አሁን ትልቅ በምን ሁኔታ እናግኝ ሲባል አንደኛ ከዚህ በፊት ምን አይነት ውሳኔዎች በአለም አቀፋዊ ድርጅቶች ተወስነዋል ነው በተለይ የተባበሩት መንግስታት የኤርትራን ጉዳይ ሲያይ ማለት ነው በፌዴሬሽን እንድትዋሃድ ከመወሰኑም በፊት ያስቀመጣቸው ነገሮች አሉ በማንኛውም ሁኔታ ኤርትራ ከኢትዮጵያ የምትለይ ከሆነ የኢትዮጵያ የባህር በር መብት የግድ መጠበቅ አለበት አንደኛ ትልቅ ሀገር ነው ሁለተኛ ሂስቶሪክ ራይት አለ ለምን ብንል ለዘመናት የኛ ሰፊ ባህር በር የነበረ ነው ያን ያክል ዘመን በእኛ ኑሮ በተወሰኑ ጊዜ በመጣ የታሪክ ሁነት ስላጣኸው ሁልጊዜ ጊዜ አጣኸው ትቀራለህ ማለት አይደለም ስለዚህ የተባበሩት መንግስታትም እነዚያን ውሳኔዎች አንድ መነሻ ናቸው ማለት ነው ሁለተኛ መልካም ግንኙነት መኖር መቻል አለበት ዞሮ ዞሮ ኤርትራና ኢትዮጵያን የለያያቸው ነገሮች ከቅኝ ግዛት ጋር የተያያዘ ነው ኤርትራና ማን ነው ኢትዮጵያን የለያየው ጉዳይ የቅኝ ግዛት መምጣት ነው ጅቡቲን ከኢትዮጵያ ማህበረሰብ ጋር ያለያየው ጉዳይ ከቅኝ ግዛት የመጣ ነው ስለዚህ ይሄ ስለሆነ መልካም ትብብሮችን የማድረግና በተለይ ጊቬን ቴክ ብዙ ሜካኒዝም ሌንድ ሊዝ አግሪመት መጠቀም ትችላለህ ስለዚህ ምን አለኝ ምን የለህም የሚለው ነገር በምን ዙሪያ እንተባበር የሚለው ነገር አንድ የማግኛ መንገድም ሊሆን ይችላል ማለት ነው የዓለም አቀፍ ህጎችም ደግሞ ይህንን ይደግፋሉ ከህዝብ ብዛትም አኳያ ካለው የጂኦግራፊ አቀማመጥ ከነበረው ታሪክ አኳያ ተነስቶ አንድ ሀገር በሌላ ሀገር መሬት አልፎ የባህር በር ሊኖረው ይችላል እነዚህ ሁሉ እንዳሉ ብዙ እንትኖች ሆነው ትልቁ ግን ምንድን ነው ዘላቂ ወዳጅነት በምንድ ላይ የተመሰረተ በሁሉም ሀገሮች ጥቅም ላይ ከኤርትራ ጋር ከሆነ ይህን የምናደርገው የሚጠቅም ኤርትራ መንግስትንም ህዝብም የሚጠቅም የኢትዮጵያ መንግስትና የኢትዮጵያ ህዝብንም የሚጠቅም ሜካኒዝም መኖር አለበት ከጅቡቲ ጋርም እንደዛው ምክንያቱም ጥያቄ ሲነሳ የባህር በር ሲነሳ ዝም ብሎ ሁሉም ወስዶ የሚያስበው አሰብ ነው ያቺ መነሻዋ ከምንድን ነው ቢባል የተባበሩት መንግስታት ሲወስን ምንድን ነው የወሰነው ኢትዮጵያ የባህር በር መግኘት አለባት ያ ደግሞ የተሻለ የሚሆነው በአሰብ በኩል ነው የሚል ስላስቀመጠመሻ ሀሳብ እና እንደምታውቀው የአሰብ ጉዳይ ከ1983 መንግስት ለውጥ በኋላ ምክንያቱም የኤርትራን ጉዳይ ሙሉ ለሙሉ የነፃነት የመስጠቱና ይሄ ባህር በሩንም ጠቅልሎ የመስጠቱን የኢህአዲግ መንግስት አደለ ያደረገው እና አሰብ ትልቅ የፖለቲካ ጉዳይም ሆነ ሌላው ምጽዋ ምን ምን አይነሳም እኮ ታጁር አይነሳም ዘይላ ምን አይነሳም እና በአብዛኛው ምንድን ነው መልካም ግንኙነት ሲፈጠር እነዛ መልካም ግንኙነቶች በኢኮኖሚያዊ ጥቅም ሲታጀቡ የባህር በር ጉዳይ በቀላሉ በሀገራት መካከል የሚፈታ ይሆናል አለም አቀፋዊ ህግ ቁርቁስ ውስጥ መያስገባህም እነዚህን ነው አዳጊ ሀገሮች ነን ሁላችንም አደለም ያ ከሆነ ምን ጥቅም ይሰጠኛል ምን ጥቅም እሰጠዋለሁ ይሄ ትልቁ ዋናው የባህር በር ማግኛ መሰረቱ መሆን አለበት ብዬ ነው ጥሩ የተነሳው ነገር ጥሩ ነው ብዙ ሰዎች አሁን የተነሳውን አጀንዳም ካሁን በፊትም ቁጭቶ አሰብና ና አሰብ ላይ ብቻ ትኩረት የሚደረግበት ነው እና ግን ጅቡቲም አለች ሶማሊያ አለች ሌሎችም ሀገሮች ሊታይ ይችላል አሁን የኢትዮጵያ መንግስት ያነሳው አጀንዳ መተንፈሻ የባህር በር ያስፈልገኛል ወደብ ያስፈልገኛል ኢኮኖሚው ጫናው ከባድ ነው በየጊዜው የህዝብ ቁጥር እየበዛ ነው በምስራቅ አፍሪካ ቀዳሚ የምትባል አገር ያለ ላንድ ሎክድ ሆና መኖር የህልውና ጉዳይ የሚፈታተን ከባድ ችግር ሊያመጣ ይችላል የሚል ነው እና አንዳንድ የፖለቲካ ተንታኞች አንተም እንዳልከው ሌሎችም ማጣበቅ ኤርትራ ጋር የኤርትራ መንግስት ጋር ፕሬዚዳንት ኢሳያስ ጋር የማጣበቅ እና ነገሩ ወደማይፈለግ አቅጣጫ ለመውሰድ የሚደረግ ጥረት አለ እና በተለይ የኢትዮጵያ ህዝብና እዚህ ጋር ህዝቡ በተለይ በህዝብ ደረጃ መሪዎች መሪ ይመጣል መሪ ይሄዳል ችግር የለውም እሱ በህዝብ ደረጃ ግን የኢትዮጵያ ህዝብና የኤርትራ ህዝብ ምንና ምን ማለት ይቻላል በተለይ እንደዚህ ከጥርጣሬ ጥርጣሬ የሚመስሉ ነገሮችን እንዲያስወግዱ ሁለቱም እንደ በህዝብ ደረጃ እዚህ ላይ የኤርትራ ህዝብም ጉዳዩን እንዴት ላዩ ይገባል ይህን ጉዳይ የኢትዮጵያ ያነሳችውን ነገር እንዳልከው አሁን የኢትዮጵያ መንግስት የባህር በር ያስፈልገኛል ቀይ ባህር ላይ ደግሞ የራሴ ተጽዕኖ መኖር አለበት ምክንያቱም የተለያዩ ሀይሎች እየመጡ ነው ወደዚህ ወደ ቀይ ባህር እና የኤደን ባህረ ሰላጤ የእኛን ሁሉ እና ከኢኮኖሚም ከፖለቲካም አንጻር ያው ተጽዕኖ ያደርግበታል እንደዛ ከሆነ ተጽዕኖ ፈጣሪ ሁነህ ደግሞ መገኘት ነው የባህር በርም ማግኘት መቻል ነው ይሄ ሲነሳ ሁሌም አብዛኛው በተለይ ይሄ በፖለቲካ እውቀት እና በፖለቲካ ተሞክሮ አይኔን ገልጫ አለሁ የሚለው ምንድን ነው የሚያስተሳስረው ከኤርትራ ጋጠብ ነው ወይንም ደግሞ በቃ ዛሬ የተነስተን በቃ አሰብን የኛ ነች ለምን አንወስድም አይነት ነገር እና አንደኛ ልክ እንደ ኃይል እርምጃ አድርጎ ነው የሚወስደው የሰላሙ ነገርና የትብብር ነገሩ አይታየው ሁለተኛ እዛው ላይ አሰብ አልፍ አለ ደግሞ ከኤርትራ ጋር ብቻ አድርጎት ነው የሚመለከተው ማለት ነው ይሄ የግድ መስተካከል ያለበት ነው ግን ትልቁ ነገር ምንድን ነው በተለይ ከኤርትራ ጋር ባለው የወደብ የመጠቀም ሌሎችም ሌሎችም ጉዳዮች ትልቁ መሰረት ህዝብ ነው የህዝቡ ፍላጎት እና ደግሞ የጸና የመንግስታቱ ፍላጎት መሆን አለበት ያ ካደረግን አንድ መንግስት ያልፋል ሌላ መንግስት ይመጣል በኤርትራም እንደዛ መሆኑ አይቀርም ከኢሳያስ በኋላ ምን አይነት መንግስት ይመጣል ማናቀው ነገር ነው ይሄ ከሆነ ግን ለረጅም ዘመናት አብረሉንናል ከቅኝ ግዛት ጋር በተያያዘ ተለያይተናል ግን ተለያይተን አልተለያየንም ለምን ኤርትራውያን ማለት ያው ኢትዮጵያውያን ናቸው በዘርም በጋብቻም በደምም በተለያዩ የባህልና የማህበራዊ መስተጋብርም ማለት ነው ያንን ያለፈውን ትምህርት ልንወስድበት ይገባል ተዋግተናል አደለም እንዲህ በጣም የከፋ የተባለውን በአፍሪካ ጦርነት ተዋግተናል ያ ሁሉ ምን አተረፈን ምንም ያተረፈልን ነገር ጨለማ ነው ግን በጎ በጎ ቢታየንና በኢኮኖሚ ደረጃ እንዴት በጋራ እንደግ የሚለውን ብንመለከት ህዝቡ የበለጠ መተሳሰር ነው የሚያመጣው አሁንም ድረስ እኔ ትልቁ እኮ እንቆቅልሽ ማለት ነው አልጄሪያ እና ሞሮኮ ተመሳሳይ ህዝብ አላቸው ተመሳሳይ ቋንቋ ቋንቋ ይናገራሉ በሆነ አጋጣሚ ተዋጉ በሞሪታኒያ በምን ምክንያት ማለት ነው አልጄሪያዊ ሞሮካውን የሚያይበት አይን የተለየ ነው በቃ የጥላቻ ነው ሁልጊዜ ጊዜ ማለት ነው ኢትዮጵያና ኤርትራ ላይ ይሄን አታይ ተዋጉ እንግዲህ የወንድማማቾች ጦርነት ነው የተዋጋ ነው ከተዋጋን በኋላ ቂም ነክሶ የተቀመጠ የለም ይሄ ለመጀመሪያ ጊዜ እንግዲህ ከአራት አመታት በፊት ክቡር ጠቅላይ ሚኒስትር ዶክተር አብይ ኢሳያስ ሲገናኙ በሩ ሲከፈት እንዴት ነው የህዝቡ ደስታ የነበረ የተዋጋ ህዝብ ይመስላል ይሄ እና አለ ውስጡ ላይ ያልወጣ የአንድነት ስሜት የአንድነት ሲባል ይሄ የባህሉ የሃይማኖቱ የማህበራዊ መስተጋብሩን የመጋራት ማለት ነው ይሄ ተጠናክሮ መንግስታትንም እኮ ወደ ሌላ ሳይሆን ወደ ሰላም እንዲመጡ ግፊት ሊያደርግ ይችላል ያደርጋል የህዝብ ኃይል ማለት ነው የህዝብ ፍላጎት ማለት ነው እና መታየት ያለበት ኢትዮጵያና የኢትዮጵያ ህዝብና የኤርትራ ህዝብ ይሄ ነው ብለህ ልትለየው ማትችል በብዙ ነገሮች አንድ ላይ እየተሳሰረ አንድ ህዝብ ነው ከዚሁ ከወደብ ጋር በተያያዘ አንዳንድ የፖለቲካ ሰዎች ተንታኞች በጣም ጉዳዩን እያራገቡት እንዳለ ነው በተለያየ መልኩ አንዳንዶች ምን ይላሉ አንተም አይተዋል ብዬ አስባለሁ? ይሄ አጀንዳ አሁን መነሳቱ ጊዜው አይደለም ወቅቱ አይደለም ኢትዮጵያ በተለያዩ ውስጣዊ ችግሮች እየታመሰችበት ባለችበት ሁኔታ የወደብ ጉዳይ አሳሳቢ ጉዳይ አይደለም የሚሉ አንድ ወገኖች አሉ ሌሎቹ ደግሞ አይ የዘገየ ጉዳይ ነው እንዳውም መነሳቱ ተገቢ ነው የሚሉም አሉ ሶስተኛው አይ ይሄ አጀንዳ ነው የጠቅላይ ሚኒስትሩ የራሱ አጀንዳ ነው የራሱን ስልጣን ለማራዘም የፈጠራቸው ነገሮች ናቸው ብለው የሚያስቀምጡ ሰዎች አሉ ረዳ ፕሮፌሰር ያንተ መልካታ የት ነው እንግዲህ አንድ ትልቅ እኔ በራሴ በኩል እንትን ምለው ይሄን ያክል የከበደ አጀንዳ አለ ወይ አገር ማንሳት የሚገባት ነው ከዚህ የበለጠ አጀንዳ አለ ወይ ለምሳሌ እርስ ግጭት ሊኖር ይችላል እዚያ ላይ የፖለቲካ ለመግባባት ሊኖር ይችላል ይሄ ሁሉ ነገ ከነገ ወዲያ የሚታለፍ ነው ትልቁ ግን እስካሁን የእያንዳንዳችችን ህይወት እኮ አጎሳቅሏል እኮ ይሄ የባህር በር ጉዳይ ማለት ነው ከኔ እናንተ ኪስ የሚወጣ እኮ ነው አይደለም እንደ ለወደብ የሚከፈለው ያ ከሆነ ከዚህ የበለጠ አገራዊና ብሔራዊ አጀንዳ አለው የለም ነው ስለዚህ ይሄ የለም ጠቅላይ ሚኒስትሩ ስልጣናቸውን ሊያራዝሙ ምን ስልጣን ለማራዘም ይሄን ማንሳት አይጠበቅብ ትልቁ ነገር ምንድን ነው ይሄ የዘገየ አጀንዳ ነው እስካሁን እንዴት የትስ የሚለው ነው ሚዛን የሚደፋ ለምን በአንድ ወቅት ላይ እንግዲህ ያልተነሳበት ጊዜ አልነበረም በነገራችን ላይ በደር ጊዜ ያን ሁሉ ጦርነት ሲደረግ ምን ሲባል የኤርትራ ነፃነትን ከምን ጋር ነው የተያያዘው የባህር በርም እናጣለን እኮ ነው ሌላ ምንም ነገር አይደለም አካላችንም ናት እኛ የግዛታችን አካል ነች ከዛ ውጭ ደግሞ የኤርትራ መገንጠል የሚያመጣው መዘዝ ቀላል አይደለም የባህር በሩን ይዞ ስለሚካሄድ ማለት ነው እስከዛ ድረስ ተቀነቀነ 1983 ጀምሮ በመንግስት ደረጃ አናቀነቅንም ነው እስከ አሁን እስከ ዘንድሮ ማለት ነው በመንግስት ደረጃ የለም የባህር በር ኤርትራ አሰብ ምን ምን ምንለው ጉዳይ ነገር የለም ነው በተቃዋሚና በህዝቡ ደረጃ ግን ሲቀነቀን የነበረ ነው ስለዚህ አሁን የኢትዮጵያ መንግስት አንደኛው ትክክለኛ ለውጥና የለም ብሔራዊ ጥቅም እያስከበረ ነው ይሄ የምንልበት ትልቁ መንገድ ምንድነው አይ ብሔራዊ ጥቅሜ ላይ ትልቁ ምንድነው የባህር በር ጉዳይና የቀይ ባህር ላይ የሚኖረኝ ተጽዕኖ ነው ስለዚህ ይሄ ከሆነ ብሔራዊ ጥቅም ማስጠበቅ ማለት አይ ገና ነገ ታርቀን የፖለቲካ ምክክር አድርገን ከዛ በኋላ ከተግባባን በኋላ ነው ምትለው አጀንዳ አይደለም ይሄ የሚሳካበትንም አታቀው ግን መጀመር አለብ እሱ የአሁኑ ትውልድ ደግሞ ላይ ይችላል የነገው ትውልድ ሊያሳካ ይችላል ቀጠሮ የሚያሰጠ አይደለም ቀጠሮ አይደለም ለምን አሁን የምትለውን ነገር አይደለም ይሄ ይሄን የሚያነሳ ፖለቲከኛ እኔ የፖለቲካ እውቀቱን እና ተሞክሮ እንደ ምን ያክል እንደሆነ ነው የሚያጠራጥር ነው ሌላውን ማንሳት ትችላለህ ሌላውን ልተት ትችላለህ ግን የለም የባህር በር ጉዳይ እንደምንም ብለን ሁላችንም በአንድነት ልንዘምርለት የለም በአንድ በኩል መንዘረ ብቻ ተመልክትህ ይሄ የጠቅላይ ሚኒስትሩ አጀንዳ ነው አይ ለሌሎችን ውጥረቶች ለማርገብ አጀንዳ መቀየሪያ ነው የምትለው አይደለም ስለዚህ በመንግስት ደረጃ መነሳቱ ጊዜው ነው ምክንያቱም እንግዲህ ከኤርትራ ጋር ያሉ ግንኙነቶች ስሙዝ እንዲኖሩ እንዲሆኑ የባህር ሀይል የማቋቋም ነገር አለ አለም እንደ ከነዛ ጋር ሆኖ በይፋ ተነገረ እንጂ በመንግስት ደረጃ ከሁለት4ስት አራት ዓመታት በፊት እኮ እነዚህ ነገሮች እንትን ሲሉ ወደምን እያመሩ መሆኑ ወደዚህ እያመሩ መሆኑን የሚታወቅ ነው የባህር ሀይል እንመሰርታለን ሲባል አይ ጥሩ ነው ከተባለ ማለት ነው እና ይሄንን አንድ ፖለቲከኛ ተነስቶ የበጅ አድርግ ይሄማ በጣም ጥሩ ነው ካለ ማለት ነው እና ታዲያ ኢንተርናሽናል ዋተር ላይ ነው ሄደን ትን የባህር ሀይሉን ትምንለው የምናስቀምጠው ወይ ሴት ነው ተያይዘው የሚመጡ ናቸው እና በውል አለመረዳት የነገሮችን ክብደት ደግሞ አቅሎ የማየት ዝም ብሎ ለነገር ውስጥ አሁን አሁን የትኛው ጥሩ እና አርቆ የሚያስብ ለህዝብ እና ለብሔራዊ ጥቅም ደግሞ ቅድሚያ የሚሰጥ ፖለቲከኛና አቄቄረኛ ኑሮ ነው አሁን እንትን ይሄንን ሊያየው የሚችልም ማለት ይቻላል መልካም እንግዲህ የቀደመ ታሪኳን ስም ገናና የነበረችውን ኢትዮጵያን እስከነ ሙሉ ክብሯና ግብሯ ለመመለስ የዚህ የባህር ጉዳይ መሰረታዊ ነገር ነው እሱ ያስማምቶናል ሆኖም ግን ከዚህ ትውልድ ደግሞ የሚጠበቅ ብዙ የቤት ስራ ያለ ይመስለኛል ጉዳዩን የራሱ አድርጎ ይሄ ጉዳይ የኔ ጉዳይ ነው አድርጎ እንዲመለከተው ከፖለቲከኛው ከህዝቡ ከምሁራኑ ከአክቲቪስቱ ጨምሮ ምንድን ነው የሚጠበቀው እንደው ጉዳዩን ከማራገብ ባሻገር ማለት ነው እንግዲህ መደገፍና መስራት ይለያያሉ አሁን እንደ ኢትዮጵያ ህልውናችንን የሚወስኑ በጣም መሰረታዊ ነገሮች አሉ ኢትዮጵያን የፖለቲካ ህልውና እንደገና የኢኮኖሚ ህልውና ዋንትን ከሚሉት አንደኛ ሀብቷን የመጠቀም ጉዳይ ነው ታላቁ ህዳሴ ግድብ ላይ የምናየው ምንድን ነው አይ መጠቀም አለብን ይህን ማንም ሊከለክል አይችልም ብሔራዊ ጥቅማችን ነው አይደለም ከኛ እየመነጨ ነው አንድ አድርጎናል ሁለተኛው ምንድን ኢትዮጵያ በኢኮኖሚ ትጎልብት ከተባለ የኢኮኖሚው አንደኛው ማነቆ የሆነው የባህር በር ጉዳይ ስለሆነ ከጦርነት በመለሰ በሰላማዊ መንገድ ከጎረቤቶቻችን ጋር መልካም ጉርብትና ፈጥረን የእነሱንም ብሔራዊ ጥቅም ባስጠበቀ ሁኔታ የእኛንም ባስጠበቀ ሁኔታ የባህር በር ማግኘት ይቻላል ነው ይህንን ልክ እንደ አባይ ግድብ ሁሉም ድጋፍ ሰጦ መንቀሳቀስ ያስፈልጋል በሀሳብ አብሮ መቆም ነው ወይስ በምንድን ነው ይሄ የሚደገፍ ሀሳብ ነው ብሎ ማለፍ አደለም ይሄን ለማድረግ የተጠናከረ አንድነት ያለው ህዝብ መኖር አለበት የተጠናከረ አንድነት ያለው ህዝብ መኖር ካለበት ደግሞ ያለህን አመለካከት ቀይረህ ያለብህን ቁርሾ አስታርቀህ አንድነት መመስረትና ከአንድነት ደግሞ የብሔራዊ ጥቅምን መንግስት ሊያስከብር ሲሄድ አብረህ መንቀሳቀስ መቻል አለብህ ይህንን በፖለቲካው ዘርፍ በተግባር ማሳየት አለባቸው ይህን በማህበራዊ ዘርፍ በተግባር ማሳየት አለባቸው ይህንን ደግሞ እያንዳንዱ ዜጋ ልክ ለኢትዮጵያ ዲፕሎማት ሆኖ መስራት መቻል አለበት በዚህ ረገድ ማለት ነው እዚህ ሀገር ውስጥ ያለውም በደጅ ያለውም ማለት ነው ሶስተኛው እና በጣም ወሳኙ ነገር ይሄ ትውልድ መረዳት ያለበት ከልሂቅ እስከ ደቂቅ ማለት ነው ምሁሩም ይሁን ማንም ይሁን ማንም ይሁን ማለት ነው ይሄ በህይወት ዘመናችን ነው ያየ ነው የባህር በር ጉዳይ የህልውናችን ጉዳይ ነው እንግዲህ 1935 በገንዘብ ጣሊያን ሲወረን ፋሺስት ጣሊያን ገንዘብ ኑሮን ጠመንጃ እና ጥይት ገዝተን ራሳችንን እንከላከል ሲባል ምንድን ነው የተደረገው አታስገቡም ነው አይደለም እን ፈረንሳይም ከለከለች እንግሊዝም በዛ በኩል አታስገባም ስለዚህ ጣሊያን ወረረን ከዛ በኋላ በኢትዮ ኤርትራ ምንድን ነው የመጣው በኢትዮ ኤርትራ ጊዜም እንደዚሁ በጣም ከስጡ ከብዙ ሰጣ ገባ ና በተዘዋዋሪ መንገድ ነው እንጂ ማለት ነው ጠመንጃ እንዳያስገቡ ጦር መሳሪያ እንዳያስገቡ የሚል ውትወታም ጫናም ነበር በሀያላን ገሮች በኩል ማለት ነው ኤርትራ ራሷ ያኔ እንግዲህ ወደ የከለከለችን ምንም ያኔ እንኳ አይ እኛ የከለከልነው ወደብ የለም እነሱ አልጠቀም እንጂ የሚለው ነገር እንደ አንድ መግለጫ ቢሰጥም በኤርትራ በኩል ማለት ነው ስለዚህ ይሄ የባህር በር ጉዳይ የባህር ኃይል ጉዳይ ቀይ ባህር ላይ በኤደን ባህረ ሰላጤ ላይ የሚደን ተጽዕኖ ጉዳይ የህልውናችን ጉዳይ ነው ኢትዮጵያ እንደ ኢትዮጵያ ለመቀጠል የግድ ላይ ትልቅ ሚና ሊኖራት ይከባል የባህር በር የሚያስፈ በሰላማዊ መንገድ ያንን ማድረግ ይቻላል እንጂ እንደዚህ ታጥረን የኋላውን ብቻ የተመለከትን በጸጸትና በቁጭት መኖር አንችልም ነገ የሚመጣው ትውልድ ደግሞ መረዳት ያለብን በዚህ በቴክኖሎጂ በዲጂታል ዘመኑ ነው የሚኖረው ማለት ነው እንደ ዛሬ እንደኛዎቹ ጥቂት ሰው ዝም ብሎ ሌላውን እያሳሳተ የሚኖርበት ጊዜም የሚያበቃበት ሩቅም አይሆንም እና ያ ስለሆነ ትልቁ በተለይ ለዚህ አስተዋጽኦ እናድርግ ከተባለ የፖለቲካ ቁርሾን በሰላማዊ መንገድ ፈቶ የሚቻለውን የኢትዮጵያ ብሔራዊ ጥቅም የሚጠበቅበትን አስተዋጽኦ አድርጎ ከዚያ በኋላ የሚመጣው ትውልድ ቢያንስ ማተኮር ያለበት የባህር በር ካገኘን አገኘን ካላገኘን ያንን የሚያገኝበትን መንገድ ላይ ኢትዮጵያን ከፍ የሚያደርግበት መንገድ ላይ ያለ ማድረግ ደግሞ ለትውልዱ ምን መስጠት አለብን ቢያንስ ቢያንስ የፖለቲካ ውዝፍ ሳንሰጠው ፖለቲካን በተመለከተ ራሱ ሀ ብሎ የሚጽፍበት እና በሰላም የሚጓዝበትን ነጭ ወረቀት መስጠት መቻል አለብን ማለት የመጨረሻ ጥያቄ ላይ አድርግ ሰሞኑን በተለያየ መልክና ሁኔታ ብሔራዊ ወይንም አገራዊ ገዥ ትርክት ያስፈልገናል እሱን ነው ማዳበር ያለብን ይሄንን በማዳበር ሂደት ደግሞ አርበኛ ትውልድ መፍጠር ይገባል የሚል እየተነሳ ነው በተለይ አሁን ላነሳ ነው የባህር በርና የቀባህር ጉዳይ ወደብ የማግኘት ጉዳይ አርበኛ ትውልድ በመፍጠር አንድ የሆነ ትውልድ በመፍጠር ይሄን ነገር ሁሉ ማሳካት ይቻላል የሚል ነው ይህን አርበኛ ትውልድ እንደው በቀላሉ የሚሳካ ነገር ነው እንደው ምንድንስ ነው በዚህ አጋጣሚ የሚያስተላልፉት መልክት እንግዲህ መቼም ብሔራዊ አንድነት ሲባል ህብረ ብሔራዊነትም ሲባል አብዛኛው ሰው ፔሲሚስት ነው ጨለማ ነው የሚታየው ይ ከዚህ በኋላ እንደው እንዲህ አይነት ነገር ይመጣል በዘር ተከፋፍለን በሃይማኖት እየተጋጨን በዚህ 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 በጎት ተከፋፍለን ይላል የለም ስለተሰራ ነው አይደለ ይሄ ግጭት የመጣ አንተ ከሌነህ እኔ ከሌነህ እና ብሔር ላይ ብቻ ተኩሮ ብሔርን ሁሉ ነገር መመዘኛ የተደረገው ፖለቲካው ስለሰራበት ነው ላለፉት አመታት አሁንም ደግሞ ይሄ የለም ትልቁ የሚያዋጣው ህብረ ብሔራዊነት ብሔራዊ አስተሳሰብ ከዛ አንድነት ከዛ ደግሞ አርበኛ ትውልድን የመፍጠር ያ አርበኝነት ደግሞ ያው ዘራፍ ዘራፍ ብቻ ሳይሆን በብዙ መንገድ የሀገሪቱን ጥቅም የማስከበር ለሀገሪቱ ከራሱና እነዚህ ከተናጠል ትርክቶች ይልቅ ትልቁን ሀገራዊን ትርክት የሚመለከት ትውልድ ነው አርበኛ ትውልድ ምንለው ማለት ነው ይሄ ተሰርቶ የሚመጣ ነገር ነው እንጂ ዝም ብለን ምንትምንለው አይደለም ስለዚህ ምናልባትም ትልቁ ሚና ምንድን ነው ይሄ ሀገራዊ ምክክሩ ብዙ ነገሮችን ይፈታል ምክንያቱም ተወያይተንባቸው አናቅም እኮ ዝም ብለን መለያ ያደረግናቸው እንጂ ማለት ነው እውነት እነዚህ ያጣሉናል ወይ ለምንድን ነው የከሌ ፍላጎት ምንድን ነው የከሌ ፍላጎት ምንድን ነው የትኛው መሀል መንገድ ላይ ነው የምንታረቀው የትኛው ነው ሊሻሻል የሚችል የትኛውን ነው እንደ ወረት ይዘነው ልንሄድ የምንለው ነገር ገና አልተነጋገርንበትም እና በሚዲያም ከተሰራ በየፖለቲካ መድረኩ ከተሰራ እንደገና የምንሰራው የፖለቲካ ስራ እውነተኛ የፖለቲካ ከሆነ ማለት ነው ፖለቲካ ህዝብን አንድ ማድረግ መጥቀም ነው አይደለ ለህዝብ መቆም ነው ህዝብን ማጋጨት አይደለም ህዝብን ማባላት አይደለም ያንን ትክክለኛ የፖለቲካ መስመር ውስጥ ከገባን ይሄ ማይመጣበት ምንም ምክንያት የለም ከዛ ይሄንን በምንድን ነው በትምህርት ደግሞ በደንብ አድርጎ የማስረጽ የሚቆራቆስ ትውልድ ነበረ ከአብዮቱ ጊዜ ተጀምሮ ማለት ነው ከተማሪዎች ንቅናቄ አብዮቱ ምን ብሎ ከዛ በኋላ ደግሞ በመጣው በዚህ በብሄር በምን የሚቆራቆስ ትውልድ ለ ይሄ ትውልድ ያልፋል የሚያምነው አምኖ ይ ሀገር የሚለው ለሀገሩ እየሰራ ያልፋል አዲስ የሚቀረጸው ትውልድ ደግሞ ምን መሆን አለበት ትክክለኛውን ትርክት ይዞ ማደግ መቻል አለበት የጥላቻ ትርክት አደለም ይዞ መሄድ ያለበት ስለዚህ የሚያልፍና የሚሳካ ነገር ነው አንድ ጊዜ የፖለቲካው ዜማ ሁሉ እንደዚህ ሆኖ የሚቀጥል አይመስለኝም ሊቀጥልም ደግሞ አይችልም መልካም የታሪክ አዋቂ ምሁርና ተመራማሪ እንዲሁም የኢትዮጵያ ቅርስ ባለስልጣን ዋና ዳይሬክተር ረዳት ፕሮፌሰር አዋያሌው እዚህ ሰዓት ስቱዲዮ ሀሳቡን ለማካፈል ፍቃደኛ ሆኖ ስለመጡ በተመልካች ስም በድጋሚ እጅግ አድርጌ ነው ማመሰግነው አመሰግናል ክቡራትና ክቡራን የዛሬው እለታዊ ፕሮግራማችን እንግዲህ የሰማችሁትን ይመስላል በነገ ዕለት ዳግም እንገናኛለን ፕሮግራሙን በመምራት ከመላዊ ስቱዲዮ ባለሙያዎች ጋር ማሪ ፈንታው ቆይታ አደረኩ ጤና ያስጥልን